أني كيت ودالة بكيت ما بتشاس كم فرو أمرال مين كم فرو أمرالستان تلاقيش ما تون مايلم كلا روجن على الدركت سوست كيت ودالة لما نتركت كيت ودالة يشوفون دنيا سفر غنچة ويلكم ترى تونفتوني بمي كوما أي تشارلو ببزات فري هنا الكوما أوكي እንደዚህ ሁሉ ነው የሚቆመው አራት እንደዛኛው ልጅ አሁን ከወንዶቹ ይዞራቹ ሴቶቹ ራይ ታረጋጋቸዋላችሁ ካንተን ጀምርና ካንድ እስከ 10 ስንት ሰጣታለ ይያል ክሬት ታረጋለ እሺ ና አሮን ጀምር አሮን ስንት ሰጣታለ እሱ ከ 10 ቆንጆ ነች አጭር ነች ድንግል ነች እሺ እሺ ስንት ሰጣታለ በቃች አምስት ለምን አምስት ወርቃለች ማለት ነው እሺ ሰባት አልፋለች ማለት ነው እሺ ስንት ሰጣታለ ትምሽ ማለት መቅደስ እድሜሽ ስንት ነው 19 19 ከዛ በላይ ተጣቀለ እድሜሽ ስንት ነው 19 ስንት ሰጣታለ ያኛው ታይሻ ያኛው ስንት ሰጣታለ ስንት ሰጣታለ ይሄኛው እሱ እሷም 7 በቃ 7 እሺ ስንት ሰጣታለ 5 5 እሺ ወጣለች እሺ ስንት ሰጣታለ እሱ የቤት ልጅ ትመስላለች ራስዎ ትመስላለች አዎ 3 እሺ ስንት ሰጣታለ أني كيت ودالة بكيت ما بيتشا سمعت ناي ترامج ترامج أشي سنسة تدالة سمش مانو؟ يروس يروس يسام بمدنة يمرك سنو أشي سمنت أشي سمنت أشي لم نوان قد شن مدف سنسة تدالة سوال سمش مانو؟ رحمت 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 أنت ماشي يكون عشان زفر اشي لزانو دي اشي سنسه تتعلسوا اسمش مالو قدست قدست سرات سراتني تمام تمارين سراتني مين نو ميازناناش دار منو مالتلا منو مالتلا منو مالتلا نا يونا ناس بتفاي اشي عرات يال عرات اشي سنسه تتعلسوا ሁለት እሺ እሺ ስንት ሰጣታለሽ 10 plus 10 ኦኬ ማች እንደዚህ አይነት ሴትም ቆመት ያምራል ከኔ ግን ረጅም ሴት አልወድም ትበልጣለች አዎ ረጅም ሴት አልወድም ከኔ ጋር እኩል ነች አንተ ትበልጣለች እሺ እሺ ስንት ሰጣታለሽ ስንት ሰጥቷለሽ? ሶስት እሺ እሺ ለምን ሶስት ሰጠሽ? አትሽ አታውቂም እሺ ስንት ሰጥቷለሽ? ሶስት ወርቃለች ማለት ነው ስቲል ጠላኛለች አብረን እስኪ አብረን እንደሳለን
ሶስት ለኦኬ ለምን ለሰጣት ሶስት አራት ለምን ለሰጣት ሶስት ስለጣለች ስለጣለች ነው እሺ ስንት ይሰጣል ለሷ ሶስት አምስት አምስት ወርቃለች ማለት ለምን አምስት ሰጣት እንዴ እስኪ ዞር በይ ኦ ነይ እስኪ ስንት አራት ናዙር አንተ ራስ ናዙር ስንት ጫለሽ ሁለት እሺ እበቀል ነው ስንት ጫለሽ ስድስት እሺ የቤት ልጅ ጥሩ አለ ማለት ወዳለው እንደዚህ ታላው ውስጥ ወዳለ ሰባት ሰባት እሺ እሷ ስንት እሺ ቂጥ ወዳለ ለማን ነበር ቀደም ቂጥ ወዳለ እቺ ግንደኛ ሰፈር ጉንጭ ነች ዌልካም ቱ ጉንጭ ነች እቺ ነው ሰፈር የዚህ እቺ ሰሲ የዚህ ይሄ ጉንጭ ነው ብለዋል የስ ምንድነው አገጭ አገጭ ነው አገጭ ይሄ ጉንጭ ነው ያገጭ ነው እሺ ከተልሽ እሺ አልሰጠሽ ማለት ነው 6 6 እሺ ጉንጭ 6 7 7 ለምን አራት ነው እስተኛለች አቋማ ስለዚህ 7 እሺ እሺ ጸብር ምን ትልፍ እንደዚህ አይነት ጸብር አልወድም እኔ በነይታ ማለት ነው 5 3 እሺ ነው ጸብር ተመሳሳይ ናችሁ ትንሽ ቆመን አይደል 5.5 5.5 ቆንጆ ነው አንተ ሬት ታርጋለህ በጣም ቀጠንሽ ቀጠነሽ እሺ 4 እሺ እዚህ ሰፈር ሰላም ናችሁ እሺ ስንት ሰዓት 7 እሺ ምክንያቱም እየሰጣ ቆዶ እሺ ሰጣቸው በጣም ረዘመች ይጥሩ ነው ጥሩ ቁመን አለ ጥሩ ቁመን አለ ታ 7.5 7.5 እሺ እዚህም ዳና ናቸው እስኪ ዞር ይያላችሁ ዞር ይላችሁ ዞር ይላችሁ አህ የሎ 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 አሳስን ተዳርሰን ጥሩ የቤት ልጅ ነች አህ ስነሽ አይደል እህ ተመስያለሽ እሺ 6 6 እሺ ስንት ሰጫለሽ 10 3 ሰጫለሽ 3 ሰጫለሽ ከነም ነው ያለው አጭር ነው እሺ ስንት ሰጫለሽ 8 8 ደስ ይላል ማለት ነው ደምግባታል እሺ 8 እሺ ስንት ሰጫለሽ 10 7 7 እሺ ስንት ይችላል 8 8 ለምን ማለት ትንሽ አቋም አለ አ ግሬስ አለ አርግ ስንት ይችላልሽ ለሱም እንደዛው ደስ ይላል ደስ ይላል ስንት 8 8 ስንት ይችላልሽ 7 7 5 4 አራትሽ ይሄ ስንት ይችላል? እንደዛ አራት ስንት ይችላልሽ? 6 6 እሺ ስንት ይችላልሽ? እና ምክንያቱ 9 ማለት ደስ ይላል ጻይ ካረዱ ቸኮሌት ካረ ነው ደስ ይላል ቸኮሌት አቀያቶጂ ነው ማለት ደስ ይላል ካረ ደስ ይላል አዎ የምስል እሺ ስንት ይችላልሽ? 5 ደግሞ ይሁን አይናፋር ነው አይናፋር አቶች አይናውጣም አቶች እሺ 7 6 ለምን ቲቪተኛ ነገር ይመስላል ስንት ይችላልሽ 6 6 እሺ አሁን ደግሞ ወደ ወንዶቹ ማለት ስንት ሰጣታለ ከ10 ቁጥር ጨዋነት ያላት ይመስለኛል አዎ 8 8 ቻምፓማ ያምራል ግን ደግሞ አለዋሷን አልወድንስም 6 6 እሺ እሺ ደግሞ 5 አክሽ ደግሞ አበሻነትሽ እንደዚህ ሳይወርጃሉ 10 10 እሺ እሷስ እሷ ቋማ በጣም ደስ ይላል ሞዴልቱን የሚያዋጣት መስላል 9 9 እሺ እሷስ ቀሴ ትወዳለው በዛ ላይ እንደዚህ መጀመሪያ መርጫታለው 10 ብስጣት 10 እሺ እሱ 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 ቢታቁ መጣን ጻር 3 ስታድግ ደግሞ ይጨመራል እሺ እሱ ስንት ታለ እሱ
አምስት አምስት እሺ እሱን ስለታለ አራት ምክንያቱ አራት ምክንያቱ ይቀር ይቀርሽ ምክንያቱ እዚህ ነው ረድም እንደዚህ እንደዚህ ወጥሽ እሺ አስ ለየነ ወልጃት አሉ አቋሙ ካለሩን እሺ አስ አቋሙ ካለሩም ደስ ይላል እሺ እቺም እንደዛው አስ እሺ አንቺ 6 6 እሺ ከሷ ጀምር ከዚህ ጀምር ስንት ሰጣለች እሺ ስንት ሰጣለች ዲምፕሎ ያምራል ዲምፕሎ ያምራል ሰባት ከሐቀጣው ነው ማለት እሺ እቺ ስንት ሰጣለች አጠር ያለች 6 አለባበስ ወደስ አይደል አለባበስ ወደስ አይደል አራት እኔ ነው እሺ አጠር ያለሽ ነሽ እሷም እንደዚህ 6 6 እሺ ደስ ትላለሽ ሰባ 6 ሺፕ ያምራል ሺፕ ያምራል 76 76 እሺ አይኑ አይኑ ያምራል አዎ 7 7 ለእሷ 5 ይችላል 5 5 ከንፈሩ ያምራል አይ ደስ ከንፈሩ ያምራስታል ትላለች ምን አስበሽ ነው ምን አስበሽ ነው ስትሬኝ አለች ከለኛ 3 ሲላት ምን አንያለሽ ነበር ኦኬ ስለዚህ ለኛ ሴት ወዳላ ትወድ አራት ልጅ አሽ አራት ቁመቱ ትንሽ አጠር ያለ ነው ከለሩ ምንም አይልም 3 3 እሺ እሱ ቅጥነቱ ደስ አይልም ከለሩ ምንም አይልም 5 ቁመቱ ያምራል ቅጥነቱ እሱም እንደዛ 4 ማሽ ሰንሰራለሽ ቁመቱ ምንም አይልም ከለሩ ግን አልወደድኩት ሶስት ኩቻል ኩቻል እሺ አይዞ ሰንሰጫል እሺ ሁለት ሁለት ስንት ለምን ለምን ሁለት ስትሽ ምንም ነገር አልደረኩት አልደረኩሽ እሺ ታይፕ ሻር አይደለሽ እሱ ሰንሰጫል ቁመና ያምራል ግን ፈገግቶ አያምርም ቀደም ፈገግቶ አያምራል ብሎ ነበር ኧረ ፈገግ በላትና እኚህ በላትና እና እኚህ በላት እሺ ስንት ነው የሰጠሽ አራት ከለሩ ያምራል ቁመና ያምራል ስምንት ስድስት ከለሩ ያምራል ቁመቱም እንደዚያው ስለዚህ ስድስት ደስ የሚል ነገር አለ ሳቂታ ነው ቁመቱ ግን አጣራ ማለት አይስብም አይስብም እንዴት እንደዚህ ብሎ ነው የሚያሽ ተወጫት አለሽ ነው እሺ እሱስ አልሰጠችም ነው እሺ ስጭ ነጥብ ስንት ሰጠሽ አራት ይቀርብ ሰውን ማለም እሺ ሰጫው ሳቂቷ ነው ፈገግታው ደስ ይላል አዎ ማን ሰርተ? ማስቃሪ እና ደግሞ ጢባራም ነገር ነው። ጢባራም ጢባራም ነገር ነው። ኮስታራም ነው። ኮስታራም ነው። እሺ። ስንት ሰጠሽ? 5 ጢባራም ትወጃለሽ አትወጂም? አልወጂም። ለዛ ነው ሰጠሽ። ስንት ሰጠሽ? ደረቱ ነፍቶ ነው የሚቆመው አይቻለሁ በብዛት ፍሪ ሆኖ አልቆመ። ኦኬ። እንደዚህ ሆኖ ነው የሚቆመው? አራት እንደዛኛው ልጅ አሪፍ አቋም አላት
አምስት እሺ እሷስ ሰምን እንደዚህ አንስት አቋማ ብቻ ነው የሚያምረው እሺ እሷስ ተጣለ እሷ ታስፈራለች በጣም ኩስታራ ነች እሺ ስድስት ስድስት ስንት ተጣለ አምስት ዘዋር ሳራ ያንዳሉት ከንፈሯ ትንሽ አይና ፈርናት እንጂ ደስ የሚል ነገር አለ ስምንት ስምንት ስንት ተጣለ እሷ ትንሽ ሰውነቷ ደስ ይላል ስድስት ስድስት እሷ ስንት ተጣለ እሷ ደግሞ በጣም ለፍላፊ ነች እሺ እና ስድስት ስድስት እሺ ካሮን ነው ሚያሩን ስንት ሰጪዋለሽ ስምንት ለምን አቆማል አቆማሪ ፍሬ አምራ መልኩም ቆንጆ ነው ስምንት ምልታረግ እሺ ስንት ሰጪዋለሽ ስንት ስድስት ስታርክ እሺ አርፋል ለማጅናል ሰለፈሽ ማለት ስንት ሰጪዋለሽ ሁሉ ነገሩ ያምራል ታቶ ያለው ስለዚህ ስንት ቀነሽበት ሁሉ ነገሩ ያምራል ታቶ ያለው እንዳትወጂም ስንት ቀነሽ ለቀነሽ ስምንት ስንት ሰጪዋለሽ ዞርላት ወክ ያርግልሽ ወክ ያርግልሽ ቆንጆ ነው አልፍ ነው ከለሩ ያምራል አ በቃ ሰባት ሰባት እሺ ስንት ሰጪዋለሽ አጭር ነው ስድስት አልፎ አለ ግን አጣሽ ስንት ሰጪዋለሽ ንጃይ አምስት ያ ምን ደሳይ ደሳይ እሺ ስንት ሰጪዋለሽ ሶል ነገር ያምራል ግን ታቷለሁ ስንት ቀነሽ ማለት ነው ዘጠኝ ታቷለሁ አንድ ቀነሳ ዘጠኝ ሰጣለሽ ቀድም ማች አይደል እንብ ያለው ሰው ይሄ ማርክ ይሄ ባለኝ እሺ አራሶሽን ብለይ አሎ አይ ሷን ሰልፈልገቹ ሞሽም ትፈልግ ነበር ቀድ ማት አትፈልግ ማ እሺ ማርክ ነው ይሄ አጭር አጭር ነው እሺ አጭር ነው እሺ ስንት ስድስት እሺ አምራም እሺ ፈገግ እንኳን አይደለም አምራም ያርስ ሶራሱ ስንት ሰጣታለ ስንት ካሰር ካሰር እሺ ስንት ሰጣታለሱ ምስኪን ነገር ነው አዎ የቤት ልጅ የዋ 10 ወንድሙ አለ መስላለሁ አዎ ወንድሙ ብቻ 8 6 6 እሺ ቴንክ ዩ አልፈሻልኩ አዎ ለዛ ቆይ Thank you.